በአዲስ አበባ ከተማ እየተገነቡ ያሉ የኮሪደር ልማቶች ለኢትዮጵያውያን የኩራት ምንጭ፣ ለአዲስ አበባ ደግሞ አዲስ ገጽታን ያላበሱ ናቸው። በከተማዋ እየተገነቡ እነዚህ አዳዲስ መሰረተ ልማቶች ከተማዋን ዓለም አቀፍ ተወዳዳሪ የሚያደርጉ በኢትዮጵያውያን አንደበትም ብዙ የተባለላቸው ናቸው። በከተማዋ የተሰሩ አዳዲስ ግንባታዎች በሌሎች ሀገራት ዜጎች እይታ ያገቡ፣ እንደዚሁም ፕሮጀክቶቹ በአጭር ጊዜ የተጠናቀቁና የጥራት ደረጃቸው ከፍ ያለ መሆኑ ግርምትን የሚያጭሩ ናቸው። ከአራት ዓመታት በፊት በአዲስ አበባ ጉብኝትን አድርጎ የነበረውና በተለያዩ የዓለማችን ሀገራት በበርካታ ኢንቨስትመንት ዘርፎች የተሰማራው ቻይናዊው ባለሀብት ዶክተር ሂ ሊህዊ ከዓመታት በኋላ ወደ አዲስ አበባ ተመልሶ መምጣቱን ይናገራል። ዶክተር ሂ የቦሌ ጎዳና አዲስ ገጽታ ተላብሶ ጠብቆታል። አዲስ አበባም አዲስ ፊቶቿ እንዲታዩ አድርጋ ራሷን ዓለም አቀፍ ተወዳዳሪ ከተማ ለመሆን እየተሰሩ ያሉ ስራዎች ግርምትን እንደፈጠሩበት ተናግሯል። ማይ ላስት ቪዚት ቱ ኢትዮጵያ ኢዝ 2020 አይ ቲንክ ኢዝ ማች በት አፍተር ዛት ኢትዮጵያ ለመጨረሻ ጊዜ መጣሁት ከአራት ዓመታት በፊት ነበር። አሁን ላይ ስመጣ በጣም ብዙ ለውጦችን አይቻለሁ። የቦሌ መስመር ሙሉ በሙሉ ተለውጧል። መብራቶቹ፣ መንገዱ፣ ሁሉም ነገር ተቀይሮና አምሮበት ነው ያገኘሁት። በከተማዋ ያሉ ግንባታዎችም ተጠናቀው ተውበው ተመልክቻለሁ። We can see Ethiopia, especially the city of Addis Ababa, is changing very fast. ከአምስት ዓመታት በፊት በኢትዮጵያ ጉብኝት ያደረጉትና ከሶስት ዓመታት በፊት በኢትዮጵያ ያሉ የኢንቨስትመንት እድሎችና የልማት አቅሞችን በመጽሐፍት መልክ ያሳተሙት የቻይናው ሻንጋይ ዩኒቨርሲቲ ፕሮፌሰሯ ሊዚሂ አዲስ አበባ የዓለም ተወዳዳሪ ከተሞች ምድብ ውስጥ ለመግባት እየሰራች ስለመሆኑ መታዘባቸውን ተናግረዋል። አሁን ላይ ከተማዋ በሁለንተናዊ መልኩ ራሷን እያዘመነች ስለመሆኑም ገልጸዋል። So 5 years ago quite different from nowadays. ከአምስት ዓመታት በፊት አዲስ አበባን አውቃታለሁ። አዲስ አበባ አሁን ላይ በጣም ተቀይራለች። መንገዶቹ በጣም ሰፊና ምቹ ሆነው ተሰርተዋል። ሁሉም ነገር ደስ ይላል። አሁን ላይ ከተማዋ ዘመናዊ ከተማ ሆና አግኝቻታለሁ። The city is much more modern. አዲስ አበባ የመላ ኢትዮጵያውያን የጋራ ቤትና የአፍሪካ ብሎም የዓለም የዲፕሎማቲኮች መቀመጫ ናት ያሉት ቻይናውያኑ በከተማው ያሉ ታሪካዊ ቦታዎች የተገነቡበትና የታደሱበት መንገድ ለሌሎች አስተማሪና ከተማዋ ዘመናዊነትን ከታሪክ ጋር አቆራይታ ለእድገት እየሰራ ስለመሆኑ ማሳያ ነውም ብለዋል። በከተማው ያሉ ታሪካዊ ቦታዎችንም ጎብኝቻለሁ። ዘመናዊና አስተማሪ ሆነው ታድሰዋል። ይህ ለሌሎችም አስተማሪ ነው። በአድዋ መታሰቢያ ሙዚየምም ጉብኝት አድርጌ እያንዳንዱ ነገር የተሰራበት መንገድ አስደንቆኛል። ከተማዋ እጅግ ልዩ ሆናለች። በጣም ምቹ እድሎች ያሏት ከተማና የበርካቶች ምርጫ እየሆነች ስለመሆኑ ታዝቤያለሁ። ቻይናና ኢትዮጵያ ረጅም ዓመታትን የተሻገረ ትስስር እንዳላቸው የሚያነሱት ቻይናውያኑ አሁን ላይ በአዲስ አበባ እየተገነቡ ያሉ የመሰረተ ልማቶች ከተማዋ ከዜጎቿ ባለፈ በሌሎች ሀገራት ዜጎችም ተመራጭ የኢንቨስትመንትና የኑሮ ማዕከል እንድትሆን የሚያስችላት ነው ብለዋል። ምቹና ልዩ በሆነችው አዲስ አበባ መምጣት የሁሉም ምርጫ እየሆነ ነው። ፍላይስ ኢት ኢዝ ቬሪ ጉድ ሲግናል። ዌልካም ቱ አዲስ አበባ።